ያስገጫል ይመስላል ጦርነት የሁለት ሀገራት መጋጫ አላረኩም ለሚመጣው መንግስት አልሆንም እንቅፍ ጠርሙ ይቀየራሉ ሻዩ በረሃ ሲዘንብግም መምጣት ይፈልጋሉ ወመን ሰላም ሰላም ወዲኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ሰላም እኔ ያለው እግዚአብሔር ይመስገን ተሞኑን እንግዲህ ያው ትንሽ ጠፋ ብዬ ነበርና ያው አንዳንድ አዳዲስ ነገሮችን ጀምሬያለሁ እንግዲህ ጂም ምናምን ጀምረናል ነው እናንተ የኔ የሆናችሁ ፋሚሊዎች እንዳለ ራሱ መጀመር ያለባችሁ ነገር ነው ብዬ ማስበው ነገር ነው እና ያው በዛ ምክንያት ሰሞኑን ያው ትንሽ አላ ስኬጁል ምናምን አዛብቶታል ላይክ ጂም ገብቼ ምናምን ሙዴ ምናምን ተከነቶ ነው ሞተው ደክሞኝ ምናምን እና በዛ በይመስራት ምናምን ብቻ እንደምንም ስኬጁሌ ለማስተካከል እሞክራለሁ እና ካምቦላ ደግሞ ላለመጥፋት እሞክራለሁ ኮሜንት ላይ በብዛት እንደጠየቃችሁኝ ልጅ ኤቢ እንግዲህ ፍላይ ቤቢ እና ጆከር ሚል ሚውዚክ ቪዲዮ ሳይሆን ሚውዚክ አውጥቷል እና እሱ ላይ ሪአክት እናደርጋለን ለቻናሉ አዲስ ከሆኑ አሁንም ላይክ ሼር ሰብስክራይብ በማድረግ ቻናሉን አበርታቱ ቀጥታ ወደ ቪዲዮ I'm just boring በቃ ኒደ ኬት እንደምጀምር አላቅምና ምንም በቃ ዲሌት አረጋውለውና ዳውንሎድ ዲስ ሺት ምናም ዳውንሎድ አርጉት በቃ ማለት እንደ ሙዚቃ አይደለም የሰራው ዝም ብሎ በቃ ሲደብረኝ ነው ነው ጌቴ ነይ ባንቺ ነው አናደም ጌቴ ነው ሰብሰብ በሉ እንደ ኒኪ ሚናጅ ሆናለሁ ብትይ ማን ሊሰማሽ በቃ ሪያሊቲው አለ እነሱ የሚያሳዩን ነገር አለ በጣም ዲፕ ይመስላል እና እዚህ ጋር እንትኑ እና አውቀናን እሸጠው ነበር ገንዘብ ያስገኝ ኖሮ ያሉ አባባል ደግሞ ምንድን ነው ላይክ እዚህ ጋር ቆይ እስቲ እንስማ መሸጥ ቢቻለው ቅናን በገንዘብ እቀይረው ነበር አይኔን ሳላሽ ይሄ በጣም ዲፕ የሆነ ነገር ማለት እውቅና ያላቸው ሰዎች ማለት ነው በጣም ገንዘብ እያገኙ አይደለም እንደሰሩት ልክ እየተከፈላቸው አይደለም ይሄ የታወቀ ነገር ነውና መሸጥ ቢቻል ኖሮ እውቅናን በገንዘብ በቃ ጀስት ታለንትድ ነኝ ይያላችሁ ነው እዚህ ጋር እና የገለጸበት አገላለጽ ተመችቶኛል እንደንኪ መናጆናለው ብቲ እየተዋወቅ ማሊሰማል ምን ይያለ ዘፈን ያወጣል አንድ ሽጉጥ ይለጁ ላይ አሁን ቆይ ታያላችሁ ለጄ እንደዚህ ያለ ብላችሁ ከገበሪ ላይ ጥይት ከሳችሁ እንደ አርደኛ ሲያረጋችሁ ላይ ተስተዋወቁ አካ እንግዲህ ተጀመረ እዚህ ጋር ለጄ ቤት ተጀመረ በቃ እዚህ ጋር ጀምሮታል ከገበሬ ላይ ገስታችሁ አሁን ምን አለ በሉ ለጄቢ ምን አንቲ ማለት ጋንግስተር ነኝ ይያላችሁ ላለው አሁን እዚህ ሀገር ያው ለጄቢ ምን መሰለ ኢትዮጵያ ውስጥ ሽጉጥ የሚያዝ በጣም ከባድ ነገር ነው የታወቀ ነው ያው አሜሪካ ምናምን ችግር የለውም እንደምንም ትይዛላችሁ ማለት ይሄ ብዙ ፕሮሰስ የበዛበት ነገር አይደለም ኢትዮጵያ ውስጥ ግን ያው የሚዘፍኑ ልጆች ሊኖሩ ይችላሉ ግን ለመያዝ ትንሽ ከባድ ነው እና ከያዙም ደግሞ ከባድ ነገር ነው የሚፈጠረው እኔ ባይዙ ባይነኝ እዚህም እዛም ላላችሁ እና ግን በጣም ክፉ ራፐር የሚል እንትን ኮሜንት ላይ አንብቤ ነበር እና የመጨረሻ ክፉ ራፐር ነው ልጄቢ የተመታ ሰው ነው ማለት እዴ ረፊ እንዳትመጪ በጥፊ ጋስ ለቤተሰብ ትረፊ ጀለስ ታይ ትረፊ አይ የ የ የ ጋቲ ወ ጋታብጂ ሰበር ሰበር ደንሽ በሰማ አማረ አረቢ ታገባብ ኢትስ ፕሪቲ ጉድ ወጋታብጂ አለ ግን የሆነ የገባበት ቤት በጣም ተመችቶኛል እዚህ ጋር ስሙት ወዲያው በቃ ተቀየረ ሙሉ ለሙሉ አይ የ የ የ ጋቲ ወ
Sever, sever, then she like we got up G. Sever, sever, then she like that. ገጫ ይመስላል ጦርነት የሁለት ሀገራት ወጥ መጋጫ አላረኩም የሚመጣው መንግስት አሉንም እንቅፍት ይጣርሙ ኦኬ ለሚመጣው መንግስት አሉንም እንቅፋት መጋጫ አላረኩም ሌላ ሌብል ይገባልሽ ነው ይልጅ በቃ የተመታልሽ ነው የሚጠቀማቸው ቃላቶችና የሚገልጽበት መንገድ በጣም በቃ ይሄን ከመንግስት ጋር ያይዙ እንዴት ይሄ አንድ ታለንት ይጠይቃል ባይዘው ግን በጣም ከባብ ግጥሞች እኔ ምንም ማለልም ራሳችሁ ስሙት ይሄ ማለት ይከብዳል ትንሽ ቃላቶቹ ከበድ ከበድ ያሉ ናቸው ገጫ ይመስላል ጦርነት የሁለት ሀገራት መጋጫ አላረኩም የሚመጣው መንግስት አሉንም እንቅፋት ጠርሙሱ ማለቀ እንደዚህ ሰክሬ በጠራራ ጠዋት እኔ የምለው ቡራዬ ታባቱ ገባ ጥርሱ ይመስላል በስደት የወጣ ከሀገር ጃኒን ተከትሎ በሰማ ባይ ዘ ወይ ጃኒ ጠፍታለች የት እንደሄደ አላውቅም እንደዚህ አይነት ነገር ከተናገረው በኋላ እኔ በቃ ምንም ጃኒ እስካሁን ሊያወጣም አልቻለም የተም እንደጠፋ ይታወቅም እና ቡራና ጃኒን እንግዲህ እስካሁን ሊፈታቸው አልቻለም በቃ ማለት መጀመሪያ ከማይሆን ሰው ጋር ነው የተጋጩት ሲጀምር ይከባር ልጅ ይከባር ነው ቃላቶቹ በጣም ጠጠር ያሉና ልብ ውስጥ የሚገቡ ቃላቶች ናቸውና እስቲ ምንድን ነው ያላችሁ እስቲ እንደዚህ ሰክሪ በጠራራ ጠዋት እኔ የምለው ቡራዬ ታባቱ ገባ ጥርሱ ይመስላል በስደት የወጣ ከሀገር ጃኒን ተከትሎ ይሳካለን ብሎ በስማ ጥርሱ ይመስላል ስደት የወጣ ጃኒን ተከትሎ ይሳካለን ብለው ከባድ ነው አጀማመሩ ባንዴ ስልኬ ሊየው ስንዴ ከሆነኝ ከጀመርኩኝ ይዘፈን አንድ ሰዓት ሆኖታል ሳይወዱ ይሰሙታል ጃኒ ፍርፍ ተናዷል ቡራጌም ወዶታል የተሳፋ አለም ኦኬ እንደሚሰሙትም እርግጠኛ ሆኗል ጃኒ ወዶታል ነው ቡራ ተናዷል ጃኒ ወዶታል ነው መሰለኝ አለው እና የተጻፈ አይደለም ዝምብዬ ነው በቃ ማለት ዝምብዬ ሲመጣልኝ ነው እንጂ አልኩት ጽፍሽው አይደለም ባይዘው በጣም በቃ ታለንትድ ነው ልጅቢ አሁን እንደዚህ ዝምብሎ ከሰራ በስነ ስርዓት ሲሰራ ደግሞ አስቡት እንንተና ነው ያለው ባለፈው ምን ዘፈልኝ ነበር ግላቅ 19 ሌላ ታሪክ እሱ በቃ ኒንጃ ከባድ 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 እመለሳለሁ ብሏል እንግዲህ እስቲ እንጠብቃለን እና እንግዲህ ለጆከር እንግዲህ ጆከር ነው ሲጀመር የፒክቸሩ ራሱ ጆከር እንግዲህ ነው ብዙ ስለ ካርታ አላቅም ግን የሆነ ሃይስት ሌቭል ያለ እንት ነው ካርታ በቃ ጆከር ከደረሳችሁ ሁሉንም በቃ ስልጣን አላችሁ ምናምን ነገር ነው የሚመስለኝ ወይኔ ወይኔ ይሄ ተመታለች ማለት እኔ ሬቲንግ ስሰጠው ግጥሙ ከባድ ነው ሁሌም ከባባር ነገር ነው የሚጠቀመው ሲጀመር ልጅ ግን የሚገልጽበት አገላለጽ ይመቸኛል እና ፈታ ያደርገኛል እና ፍሎ በጣም ያበደ ነው ቢቱ ያበደ ነው የሆነ የሚቀየርበት ቦታ ቢቱ በጣም አሪፍ አሪፍ ነገር ተጠቅሟል እኔ ለዚህ ቪዲዮ እንግዲህ ከ10.95 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ቡራና ጃኒ የታላችሁ በቃ እንግዲህ ከእናንተ ደግሞ የሆነ መልስ ተጠብቃለሁ እስቲ አሁን ደግሞ ወደ ቀጣይ ሙዚክ እንሄዳለን ፍላይ ቤቢ Mm-hmm.
تاكو لما تبلوني جمري دمو رومينيا مادلو بوتو دمو انت مسلين يونا كاقيم لي نقرنو جي تيفي مسلين فابلج بيوت جات جالو كم تشكوت كجي مصاف قرت افعال بي تاقب قواتو نامي بي سيد تيلو سامونا تيوبيا وينينا كورن يابالون انكوان علانا سالة تمسل كوان اوكي سيد تيلو سامونا تيوبيا وينينا سلكوان علانا سالة تم ياو زيكا يتوبيا وي تنش قراجنا نندم من دلنا هذا شاسا وش مالتن لما استلال في فلق وصولي مسلين يا لزيكا كتاس جمر ياونا ما قوامي نايم في تانيا لمكانيا جورال سيرتم من دياوين كارب كتب العيرة قالوا يكاي رالو سيايو برها سيزان بقيم امتاتي فلق بس ما يكاي رالو سيايو برها سيزان بقيم امتاتي فلق قالوا ومن برو سيزن بمالت نو ملاو سيزن بمتالو براها سون دمو بادو سون دمو يكيرالو رياليتون اينا رياليتون نو يزفني علو نبرو دي نبري لاي نو وي يو دون نو مي ام لوف وذ ماي ماني اند ماي جان لو بيتش اي دون لايك نو بادي اي هيت دي نيجز اند ذيس بيتشز زيغالو نغر شغوتين انا برين نو مودو ማናቁም ያለው ነው ልሶ ተውከ ነበር አሁን ወቀው በጧት ተነስቼ ጂሚና ካውብረቲ አቀባቢ የዘመቼ አልሰማማንንም ይዋዋኔ ከመቼ ፈርቼ ከመቶ 90% አልሳሳትም የኔ እንደምትሆን ገመቼ አልሰማማንንም ይዋዋኔ እኔ ማለት በቃ የሚመቸኝ ነገር ክሪኤቲቪቲ አለው ልጁ ክሪኤቲቪቲው በጣም በቃ ሌላ ታሪክ ውስጥ የገባ ልጅ ነው يكيرالو سيايو برها سيزان بقيم امتات فلقا او كان برو دينا بري لاي نو وي يو دون نو مي فاب الليج بيوت جات تشالا وكم تشكوت خجيب وصواف كرت افعال بي احتاق بقواتو نامك بي سد تل دي سامونا هابشاوي نايشا قرن يابالون انكوان هلانا سالة تمسل كون فاب الليج بيوت جات تشالا وكم تشكوت خجيب وصواف كرت افعال بي احتاق بقواتو نامك بي سد تل دي سامونا ايست افريكا وين اينجنا መለሳለው ደሞ አለ እዚህ ጋር እንግዲህ መለሳለው ደሞ ስክርፓፕ ውብን ውብን ስክርፓፕ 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 የሚያስገባቸው ቃላቶች ራሱ ይመቹኛል እና ውብ ነው ብያለሁ እኔም በጣም ስክርፓፕ የሆነ ሁለቱም ሙዚኮች ተመችተውኛል እና እዚህ ሙዚክ ላይ ሬቲንግ ሰጥ እንግዲህ ተመችቶኛል ያው ግጥሙ አሪፍ ነው ትንሽ ረጋ ብሎብኛል ከሌሎቹ ጋር ሳንነጻጽረው ቢቱ ምናም እና ቢሆንም ግን አሪፍ ነው ያው ፍሎውም አሪፍ ነው ቢቱም አሪፍ ነው ለዚህ ቪዲዮ ነው ከ10 8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ